የምትመለከቱ ሰይፉ በኤቢኤስ ነው በያላችሁበት ጥሩ ጊዜ ነው ምንመኘው በሲኒማ ስራዎች እንኳን በፊት እናቀዋለን አሁን ደግሞ ለየት ያለ ጉዳይ ይዞ ተከስቷል ኑሮ አሜሪካ ነው እዚህ አዲስ አበባ ሲመጣ ነው እንግዲህ ያደረኩት አቀባበል ዛክ ግዛው እንዴት ነው ለዛክ ዛካች እንዴት ነው አሎ ለሰይፉ እንዴት ነው እንግዲህ እኛ እንኳን ወዳጆች ነን በጣም አዎ ሲኒማው ላይ ብዙ ነበርከ አይደል ነበርኩኛ አዎ አሁንም ሆሊውድ ነው ያለው አሁንም እዛው ነኝ ሎስ አንጀለስ ነው ያለሁት ከፊልሙ ትንሽ ጠፋ ብያለሁ ምክንያቱም ያው ድሮ ሲንግል ነበርኩ ልጅ የለም እኔ የለም አሁን ግን ያው ብዙ ጊዜ የምሰራው በኢትዮጵያ ፊልም ኢንዱስትሪ ስለሆነ ያው የፊልም ኢንዱስትሪው ያን ያህል እንደው የሆነ ሽሮ በርበሬ አይገዛም የኢትዮጵያ ፊልም ኢንዱስትሪ ስለዚህ ያው ለልጆች አባት ነኝ ባል ነኝ ሶ መሯሯጥ አለብኝ ሶ ፊልሙ ያው ከፍቅር አንጻር ሰራዋለሁ እንደ ሆቢ ነው እንደ ሆቢ እንጂ ለኑሮ የሚሆን ምናምን ስንት ፊልሞች ሰራስከው አሁን 6 ወደ 8 ሰርቻለሁ ግን ለይታ ይበቁ 6 ፊልሞች ናቸው እማ ማን ነበሩ ፍቅር ወይስ በቀል አባቱ ማን ነው ያረፈደ አዲስ ቀን እንዲሁም አፋጀችን እነዚህ ሲኒማዎች ታው ሲኒማ ቤት ታይተዋል ኑሮ ሙሉ አሜሪካ ነው አሁን አዎ አሜሪካ ነው የምኖረው ብዙ ጊዜ እኔ ያው መቼም ዲያስፖራ አትለኝም እዚህም እዛም ነኝ እመጣለሁ ግን አሁን ያው ልጆች አሉ ትዳር አለኝ አሜሪካ ነው የምኖረው አዎ ቲክቶክ ላይ በጣም ብዙ የምትለቃቸው ደስ የሚል ነገሮች ያለው እንዴ ስለ ትዳር ሳነሳ ባለቤትህ እሷ ነች አይደለ አዎ እሷ ነች ሮዳ ጸጋይ ትባላለች በጣም ያው እንደምታዩት በጣም ልዩ ባሚን መልኳ ብቻ ሳይሆን ውስጧ ራሱ ቆንጆ ነች ስለዚህ ሃርድዌሯም ሶፍትዌሯም ያምራል ይላል በጣም አሪፍ ቆንጆ ነው ውስጡ ማይገኝም እኮ ብዙ ጊዜ አይገጣጠም አሁን እኔ ውስጤ እንዴት እንደሚያምር እኔ ነኝ የማውቀው ባለቤቴም ትላለች ከፊት ግን መጋጫ ላይ ችግር አለ ያው ግልጽ አሟልቶ አይሰጥም ልጆች ናቸው እነዚህ አዎ እነኚህ በጣም ቆንጆ ልጆች አሉኝ ሴቶች ናቸው ኤሚሊ ዛክ ግዛው ማረን ዛክ ግዛው ኖቤል ዛክ ግዛው ይባላሉ አዎ ወንድ ለማግኘት እንዴት ነው ከስቃሲያ አራተኛ ኖር ይሆን እኔ እንግዲህ እኔ በቃ ብያለሁ ባለቤቴ መሄድ አለብን ትላለች እንግዲህ እንዳይበቃ አዎ ገና ነው ትላለች ከባድ ነው አሜሪካን ሀገር ልጆች ከባድ ነው ስቀልድ ነው እንዳይበቃ ይልና እንዳንዱ አይዞ ብለድ እንጂ ምናምን ብሎ አንድ ቀን እንኳን መቶ ዳይፐር ይዞ አይጠይቅም ኔቨር ስለዚህ መስማት ያለብህ ራስህን ቴንክ ዩ ስለዚህ ዘግቻለሁ ፋይሉን መዝገቤት ተልቋል በቃ አይንቀሳቀስም እነዚህኑ ይባርክልህ እንደው የልጅነት አስተዳደግን የልጅነት ፎቶውን ወዳጅህ ኬታ ገኙ ይወጡ ኪንግ ሲልቨር ገዛ ይሄን የሰጠኝ ኦኬ አይ ኖ እውነት ይሄ ልጅ ነው ይሄ ጉንጭ የት ሄደ ምን ይደረግ ምን በቃ አሁንማ ያው የት ሰፈር ልጅ ነው እኔ ተወለድኩት አየር ጤና አረፍ ብሎ ወለቴ ሱቅ የሚባል ቆንጆ የከተማ ምርጥ ሰፈር በሰፈር ይስቁብኛል አሜሪካን ሀገር ገና እንደገባው የልደታ ልጆች ምናምን አሉ የፍሏ ምናምን ለዚህ ስለ ሰፈር ሲወራ ምን ይሉኛል በዛክ ብድግ ብለው ጣ ይሉኛል ሰፈሬን በጣም ወለቴ ሱቅ ሰፈር አይደለም ይያሉ ይሉኛል መቼም የተወለዳችሁበትን ሰፈር የትም ይሁን ተወዱታላችሁ እኔ ተወለድኩት እዛ ነው ያደኩትም እዛ ነው 17 ከመናምን ሲሆነኝ እድሜ ወደ አሜሪካን ሀገር ሄድኩ በዲቪ ነው አይ ቤተሰብ ነው ቤተሰቦቼ እዛ ናቸው እነሱ ናቸው የሰዱኝ ፊልሞች ሲሰሩ ሎስ አንጀለስ ውስጥ አብረት ሳተፍ ነበር ያው ያኔ ወጣትም ነኝ ፓሽኑ አለ ብዙ ፊልሞች ሲሰሩ በቃ ሞር ጊዜን ማጠፋው ያው ሎስ አንጀለስ ስትሄድ ፊልም በየኮርነሩ ትላልቅ ፕሮዳክሽን ሲሰራ ታያለን አንዳንዴ ዝም ብዬ ሲሄድ ቀረጻ ሳይ ቆም ማድረግና አያለሁ እዛ በቃ 3 ሰዓት 4 ሰዓት ምናምን ቆያለሁ እና ያው ፓሽኑ ስላለኝ ከዛ አንጻር ያው ብዙ ጊዜ ሎስ አንጀለስ ደግሞ ለፊልም በጣም ቅርብ ነው ሁሉ ነገር እዛው ሎስ አንጀለስ መኖር ነው ፊልም ውስጥ እንድትገባ ምክንያት የሆነው ወይስ ፊልም የመስራት ሀሳብ ነው አይ ፊልም የመስራት ድሮም ልጅ ሆኜ በቃ ሰፈር ውስጥ ስንሯሯጥ ምን ስንል ፊልም ያው ፊልም እናይና ቴሌቪዥን ላይ ፊልም እናያለን ከዛ በኋላ ተነስተን ያንኑ ፊልም በቃ ፕራክቲስ እናረጋለን በጣም ፍላጎቱ ነበረኝ በቃ ይበል አክቲንግ ሳይሆን ሞር ዳይሬክቲንግ ላይ ነበረ
ፎከስ ማረጋውና እነዚህ ፎቶዎች ምንድናቸው ምክንያቱም ምንድነው እኔ ኪታገኙ ራሱ የሚገርም ነው አው ዘጋ ያው ገና እንደሄድኩኝ ነው እኛ ወንድሜ ነው እህቴ ነች ገና አሜሪካን ሀገር እንደገባን ነው የፉጨት አስተማሪ መስላል እንደምትል በጣም አሁንም ከስቻለሁ ለምንድነው ግን አበሻ አሜሪካን ሀገር ሲሆን ቁምጣ የሚያረጋው ሰመር ነው የገባነው አክቹሊ እዛ ስንገባ በጣም ሙቀት ነው ሰመር ነው ይሄኛው ወደ ቬጋስ እየሄድ ነው ወንድሜ ትልቁ ወንድሜ ነው ሲዞን ገና እንደመጣ ነው ሱዛ ነበር ወደ ቬጋስ ሲዞን እየሄደ ነው ቤተሰቦቼ ናቸው ወንድሞቼ ቴ ያጎቴ ልጆች ምናምን ናቸው ቤተዘመድ ስብስብ ቤተዘመድ ስብስብ ቬጋስ ውስጥ እኔ አሜሪካን አሁን አጠቃላይ ስንት አመት ኖርክ በጠቅላላ ኦልሞስት 24 አመት ነው ያለው 24 24 አመት ያው ግን 24ቱንም እዛ ሳይሆን እዚህ አንድ አመት 6 ወር አንዴ ደግሞ 6 አመት መጥቼ ኖርኩኝ በመሃል እዚህ 6 አመት ስትሬት ኖር ያለው እዚህ ያው 24ቱንም እዛ ባይሆን ግን ከሄድኩኝ ጀምሮ እስካሁን ድረስ 24 አመት አሁን ከሲኒማ ጎን ለጎን ጊፍት ካርድ ሆኖ ውጭ ሀገር ያሉ ኢትዮጵያውያን ኢትዮጵያ ውስጥ ያሉ የተለያዩ ሰዎችን ማገዝ የሚችሉበት ንድል የሚያመቻች ጊፍት ካርድ አዘጋጅታል ኦንላይን ሆነት ነው አዎ እሱ አፕሊኬሽን ነው መተግበሪያ በቀላሉ ኢትዮጵያኖች ቤት ማለም ያሉ ወደ አገር ውስጥ ያለን ሰው የጊፍት ካርድ በዲጂታል ጊፍት ካርድ የመላክ ነው ይሄ ዴሊቨሪ ምናምን ያለው ነገር ሳይሆን ለምሳሌ አንተ በርዝዴይ ሊሆን ይችላል ወይ ልጅ ወልደ ይሆናል ወይ ግራጁዌሽን ይሆናል ብዙ ጊዜ አሁን ከራስ ኤክስፒሪንስ ነው ይሄንን በቃ ብዙ ጊዜ አሁን ጓደኞቼ ወይ ሲወልዱ ወይ ሳም ወይ ሲያገቡ ብር የመላኪያው ዘዴ አሜሪካን ሀገር የሆነ ባንክ ሄደህ መላኪያ ከፍለ ተሰልፈ ምናምን ነው የምታደርገውና በዚህ አጋጣሚ በዚህ ምክንያት ብዙ ሰዎች አይልኩም ይሄኛው ግን የፈጠረው ከራስ ኤክስፒሪንስ ስለሆነ በቀላሉ ሲምፕሊ አንደኛው ሰው በርዝዴይ ሊሆን ይችላል ካታጎሪ መርጬ የተለያዩ ካፌ ቤቶች አሉ ብዙ አይነት ነገሮች አሉ እነኚ ሱፐርማርኬት ምናምን ጊፍት ካርድ ልከላለሁ ዲጂታል ነው ኤስኤምኤስ ይመጣል ያንን ክሊክ ስታረጋው ኪውአር ኮድ ነው እዛ ቦታ ሄደ ትጠቀማለህ ማለት ነው እና ፈጣን ጊፍት የሚል ፈጣን ጊፍት ላይ አሁን ለምሳሌ ሰዎች ሬስቶራንት ውስጥ ቢመገቡ አንተ አሜሪካን ሆነ በፈጣን ጊፍት ለሰዎች መከፈል ትችላለህ አሁን ሰብሰብ ብሎ ጓደኞች ስጋ ቤት ሊሆን ይችላል ሬስቶራንት ሆነ ካፌ ሆነ ሰብሰብ ብሎ እየበሉ አንድ ጓደኛቸው ጋር ደውለው እዚህ የበላን ነው ምናምን ቢሉት ከዛው ነው በደቂቃሱ ወደነ ላይክ ባን ሰከንድ ውስጥ ይከፍልላቸዋል ማለት ከዚያ ክፍያ በቴሌብር አማካኝነት ነው ወይስ ከዛ የሚከፈለው ዶላር ነው which አሁን አድቫንቴጁ ምን መሰለ ለላኪውም ለሚላክለት ብቻ ሳይሆን መርቸንቶች እዚህ ያሉት አሁን የንግዱና አገልግሎት ተቋማት ዶላር ነው የሚያገኙት በዶላር ነው የሚከፈለው ምክንያቱም ላኪው በዶላር ነው የሚከፍለው so አሁን ምንድነው ከቴሌብር ጋር አንዳንድ ነገሮች እያደረግን ነው ኮንትራክት ወደ መፈራረም እየሄድን ነው ምክንያቱም ቴሌብር ዶላሩን አስገብቶ ለመርቸንቶች ዲስትሪቢዩት ያደርጋል ማለት ነው እንግዲህ ወደ ኮንትራክቱ ከገባን ያንን ነው ማናርጋውን በቅርቡ በጣም ጥሩ ነገር ነው ማለት እኔ ከራስ ኤክስፒሪንስ አሁን እኔ ፌስቡክ ላይ ምናምን ካየ በርዝዴይ ሲሆን ሰዎች you know ኢሞጂ ፊኛ ምናምን ነው የሚያደርጉት አይደለ አሁን ግን ምንም ምክንያት የለም ፊኛ ምንም ማያረግም ለዲያስፖራው ከዚህ በኋላ ምክንያት የለም በዚህ ምክንያት ነው ያላኩት ምናምን ማለት የለም በቃ ማንንም ሰው ገብቶ በጣም ቀላል ያረኩት ነገር ከ3 ዶላር ጀምሮ መላክ ይቻላል ብሎ የሆነ ቦታ መሳይ ይበሉ ጋብዘኝ ይሏል ኢሚዲየትሊ አንተ ዘውት ከፍልላችኋለሁ በቃ ቲክቶክ ላይ ገብተው ስጦታ የሚሰጣጡ ሰዎች ያሉ አንበሳ ምናምን ምናምን ያንን ሲያድርግ ከሚሰጠው ሰው ላይ ቲክቶክ የሚቆርጠው ነገር አለ ቲክቶክ ብቻ አይደለም እንጂ ፕሌይ ስቶር እና አፕ ስቶር ራሱ የሚወስደው አንድ ግለሰብ አንበሳ አግኝቶ ቢያገኝ 10-15% ነው ሌላው እነሱ ናቸው የሚወስዱት የአፑ ባለቤት እንደገና አሁን በፈጣን ጊፍት ግን 100% አሁን ለምሳሌ የተቸገሩ ሰዎች ማብላት ሊሆን ይችላል አንደኛው ካታጎሪዎቹ እነሱ ናቸው የተቸገረ ሰው ፕላስ ሌላ ምን መሰለ ሰይፉሻ ፋርማሲ አለ ፋርማሲዎች አሁን ሰው መድኃኒት መክፈል ያቅተዋል ስለዚህ አንድ መድኃኒት መክፈል ያቃተው ሰው ከዛውኝ የሶስት ወር ልሞላለት ይችላል በየወሩ የሚከፈል ከሆነ ከዛው ጪ ተራበን ሰው ታበላበታል ማንንም ሰው ዳቦ ይሆናል ሬስቶራንት ይሆናል ከዛው ነው ከፍለለት ተመግቧል ይሄን ስታደርግ ለምሳሌ አሁን የፈጣን ጊፍት ትርፍ ምንድነው ሊባል ይችላል
اني اون زي اگر است ماناچو مارچنتوچ كفياي كفلو منم كفياي يلم يميلاكلتم كفيا كذا يميلكو سوچ تنيش پرسنتيج كفلالو على مثالي 25 دولار متلكون 26 دولار نم ياچينو لسيرفيس تشارج منارگو نيا كذا وچي منم ماينت كفيا يلم بنصا زي يالسو سو كومونيكيت اندياركنو كي اكسبيرينس بنغر اون اني كلم دي لوندموچي لتاناش وندموچي لكالو لزمر لغوادنيا منام سلك ይኖ ዛሬ 100 ዶላር ልካለው የዛሬ ሳምንት መላክ አልችልም ልላክም ብል ወይ ጠብቄ ነው ማለት አሁን ግን በትንሽ ዶላር ሰው ኮሙኒኬት እንዲገናኝ ታረጋል የተራራቀ ሰው አሁን ምክንያት አይሆንም ለበቀ ገባ ሁሉም ሰው በትንሽ ሳንቲም መገናኘት ይችላል ካፊ ጋበዛል ብዙ ነገር ማድረግ ይችላል ለሆነ ሰው ለምሳሌ ችግረኛ ነው በካሰብ ዳቦ ቤት የ6 ዶላር መክፈል ይችላል ጧት እየመጣ ቁርስ ይብላ ዴፊኒትሊ ያን ነው አንዱም ታርጌታችን ይሄ ከፈኑ ላይክ ሃፒ በርዝዴይ ምናም ከመባባል ውጪ main target ke sound iradadabet no bekallalu kayot negoroj medanit mekfel meqtaach biz sewoch alu terbo ani 3 tor dabbo ala and sew keflelet za dabbo bet qr code print tadergo teset yede bekaza yede mablat ichilal malet technology lebego no tru hasab no ndet ani wedijjo alu no mekniyatum በተለያዩ ፕላትፎርሞች ትልልቅ ገንዘቦች ይጠየቃሉ ያንተ ሐሳብ እንደገባኝ ሰዎች የሚገናኙበትና በተቻለ መጠን ዶላር ወደ ሀገር ውስጥ የሚገባበት ዴፊኒትሊ ጎል ለጎን ደግሞ የግድ የሆነ ትልቅ ብር እስከታጠራቀም አጣብቅም ለሰዎች ለመስጠት ዲሁን 20 ዶላር ካለችን ቆይ ግድ የለም ዲያርክና ልስጣቸው ቢል በዚህ በፈጣን ጊፍት መላክ ይቻላል አዎ በጣም ደስ ይላል አዎ በጣም ባለቤት የኪነ ጥበብ ውስጥ ያለሽ ነች አይደለችም ፈጽሞ እዛ ውስጥ የለችም እንዴት ተዋወቃችሁ እዚ በጣም ያስቀ ነገር ለስራ ቢዬ ፎር ጉድ ቢዬ መጣው 6 ይርስ የቆየውባቸው ጊዜዎች ማለት ነው እና ወደዚህ ስመጣ ዱ ኤንድ ዶንት ዱ የሚል ነገር ነበረኝ ፕሌን ውስጥ ወኔ ማረጋቸው ማላረጋቸው ቢዬ ምክንያቱም አይ ዋንት ፎከስ ፕሮጀክቶች ጽፌን የመጣሁት ስክሪፕቶች አሉ በቃ ፊልሜ ላይ ፎከስ ማድረግ አለብኝ ብዬ ነው የመጣሁትና በዛ ጊዜ ማስቦ የነበረው በቃ ጓደኛ አላበዛም ዴት ሴት ልጅ ዴት አላረግም በቃ ምንም ቢዚ ነው ሙሉ ነው ፍቅር ግንኙነት ራሴን በስሙ ይሄም ያልኩት ለሁለት አመት በቃ እንደዛ አላረግም ብዬ ነው በ29ኛው ቀን ባለቤቴን አየኋት የት አንድ ቦን ካፌ የሚባል ነበር እና አዎ ወንድሞቼ ምናምን አብረው ነበር የመጡት ከተለያየ ከአውሮፓ ምናምን መጥተዋል ቁጭ ብለን ከጓደኛዋ ጋር ይወካ አርጋ ገባች በቃ መጨረሻ ቆንጆ ነች ያው እንደምታያት ባለቤቴ በጣም ቆንጆ ነች ምንም እንትን የለውም እና ስትገባ አየዋት ተከተልኳት ወንበር የለም ወረዱ በቃ ሄዱ ከዛ ሄዱ ብዬ በጣም በቃ አዘንኩ አዎ ይገባኛል እና ሽንት የመጣና ወደ መታጠቢያ ቤት ሲሄድ ምናምን ቁጭ ብለዋል ታች በረንዳ ላይ ታች አልሄዱም አዎ እና አየዋት በቃ እንዲላ ነገር አንድ ወንድ ልጅ ቁጭ ብሏል አንድ ሴት ልጅ አለች እና እቺም ወንድ ካለ ወንድም ይሆናል ወይ ደግሞ ቦይፍሬንድ ይሆናል ስለዚህ በጣም ፈራውኝና በቃ ዝም ብዬ ሄድን ከቤተሰቦቼ ጋር ስንሄድ እሷ ያው ፊልም ላይ ስለምታውቀኝ ታያኛለች ያው ፊልም ላይ ታያኛለች እኔ አልቻልኩም በቃ ወንድ ባይኖር ሄጃ ነገር ውስጥስ ተቀጣጠለ ተቀጣጠለ ያው መጨረሻ ላይ ምንም ፈራው ወንድ ስላለ ከማክበር አንጻር ዝም ብለን ሄድን እና አልተኛውም ስለቁነት ነው ምንም ሳይፊሻ በቃ አስባት አለ መብረቁ መጣ በቃ ምናምና ሄድኩኝ ከሶስተኛ ቀን በኋላ በሶስተኛው ቀን ነው እሷ የምትሰራበት ቦታ በጋጣሚ ሄድኩኝ ሲሄድ በቃ ድንግጥ ነው ያልኩት ሳይት እሷም አስተዋስከኝ ምናምና አለች አዎ አልኩ ምለው ጠፋኝ ብቻ ቢዝነስ ካርድ ነበረኝ ቢዝነስ ካርዴን አውጥቼ ሰጠዋትና ፕሊስ ደውይልኝ ብዬ ነው የወጣሁት የሚገርም አልደወለችም ይዛለት እኔ ጠብቃለሁ አልደወለችልኝ ከዛ ሄድኩኝ ድጋሚ ለምን አልደወልሽም ዛሬ ደውላለሁ አለች ደን ደወለች ያው እንዳልኳችሁ ለሁለት አመት ያው ዴታ አላርግም ያልኩት ልጅ በ29ኛው ቀን ፍቅር ይዞኝ ከባለቤቴ ስለዚህ አሁን እንደገባኝ ከሆነ ያላገባችሁ ወይ ተጣመመ ወይም ደሞ ታለ ማለት ያለባችሁ ምንድነው ዴት ወይም ደሞ የፍቅር ግንኙነት አልጀምርም ብላችሁ ወሰነ ያኔ ይመጣል ነው የገባኝ እንደዛ ነው አልፈልግም አላረግም ስትል መጣ አዎ ናባለቤቴ በጣም ይሄን እኮ አመጣጤ ለሱ ነው ብለህ ብትመጣ ላይሳካ ይችላል ላይታወቅም ከነማ ጋር ሰርታል ፊልሞችን ከተዋቂ ኢትዮጵያን ተዋናዮች
أني بزوج زي أني كمكون لاكا ماكدافورك سلام تسفي لا شو أبزاي أمريكان يسارو أشوف فيلم وشاو بزوج أكتره تشيلو زوبا اللونو كبيتي يلا منن منام يسارو أشوفنا كنا سوغا سر تشالو غيرهون دمو ياو فكروا سلاله هو عون المال سكريبت يصعف فيه نوع من عمل غير اجزاء غنا هنا هي ديجيتال بيزنس وسط جبت ستوتا على سو ستاسطات يتشجروا يردوا يونه ملا ستفلك سينما عندنا غنا يقتل يمسلال بس ديفينتلي يعني سينما يقومال بيال ايهنيو عندي ايه ديجيتال نجر كو عندي بلاتفورم فطره راسو ميسالط انت زم له مانيج يمارك قداي راسو انت منين متعرفه نجر يلم انا اني كسينما ወጣለው ያላስም መቼም አርጅቼም ሰራዋል ካሁን በፊት አውስ ማባትም ሆነ ካሁን በፊት እኮ ፍቅረኛ ሆነ ነበር ያለቀስክ ማንም ስትመላለስ እና አበባ ይዘህ ነው ያስተውሳለሁ አንድ ሁለት ፊልሞች አው ልክነ አሁን አፍቃሪ ሆነ መስራት የምትችል ይመስላል አሁን ያው ፍቅር እኮ ያው የልብ ጉዳይ እንጂ የድሜ ጉዳይ አይደለም አንዴ ዳርጃ ያወቁት ለሲኒማ እንፈልጋለን ምናምን አሉኝ አና እኔ ደግሞ በቃ ተስፋ ያረኩት የዋናው አቷናይት በቃ አይደለ አፍቃሪ ምናምን አባት ሆነን እንደተባለ እኔ ከዛ ለዴቴ ናይተው እንደውም እኮ ሰይፉ ስላዘነልን ነው እንጂ አያት ነው ሞኝ ሌላ ነገር ውስጥ ተገብቷል ብቻ እና የሆነ ጊዜ ያለው አንድ ሰው አውስ ነው ኦፍ ኮርስ መቼም እኔ ናውን የኤሌመንተሪ ስኩል ተማሪ አርገው አያሰሩኝም ቢያሰሩኝ ወይ ደሞ ሃይ ስኩልም እንደው በሜካፕ አርገውኝ ካልሆነ መቼም እንደ እድሜ ነው ካራክተሩ የሚሰጥህ እና ያው መቼም ፍቅረኛ ማፍቀር መቼም እድሜ የለው ማንንም ሰው በየትኛውም እድሜ ላይ ማፍቀር ይችላል ስለዚህ ወደፊት ተስፋ አለ ይያልከኝ አው ሹገር ዳዲ እንመጣለን ሆኜ ከሰራውም እንደዛ ነው ይሁን የሚችለው ያለ እድሜው እንግዲህ በሲኒማዎቹ ነው የምታቆት ዛክዛው ጂግ በጣም አሪፍ አሪፍ ፊልሞችን ካው በፊት ሰራ ነበር ብዙ ንስቶች ታቆታላችሁ አሜሪካን ሀገር እና ዚህ ፊልሞችን እየሰራ እየመጣ ያሳይም ነበር አሁን ደግሞ ጊፍት እርስ በርስ ተለዋውጡ እስኪ በመላው ዓለም ያላችሁ ወደ ሀገር ውስጥ ዶላርም ይገባል የተቸገረ ማገዝ ትችላላችሁ በዚህ ፈጣን ጊፍት ወዳጆቻችሁን ቤተሰቦቻችሁን ጠይቁ አቤት ይመስል በቃ ከዚህ ወደዛ ይደወላል ታየኛል ሄሎ ሬስቶራንት ነኝ ያለሁት ደውለ ነበር ማስታወስ ሁሉ ይችላል ከሆናችሁ የት ናችሁ ያላችሁት አንዴ ለላከላችሁ ይባል ነው ማለት ነው ኢቭን ባይገርም ዮኒሽ በጣና ለ ሼር ነው ምንድነው send me a gift ምትልነች እዛው አፕሊኬሽን ላይ ጫና አርገ ሼር ስታረገው አሜሪካና ያለውም የት ያለው ጓደኛ ያገኛል ኢሚዲየትሊ ላንተ gift ይልካልና አጠይቀህም gift መቀበል ትችላለህ መቀበል ትችላለህ ራስ ልካለት ታስተውሷል አስተውሰኝ ነው አንተ ጓደኛ አለኝ እንደ ለፈለጣ ጥሩ እንዴት ነው ረሳህኝ ምናምን ነገር ተላለ ወዲያው እንዲልክልህ ማለት ነው ለነገሩ ይፈኛ ምናምን ይሄ የማይበሉ ነገሮችን ከምን ምን ሰጣት አሁን ለዲያስፖራ ምክንያት የለው በቃ መጣያቅ አለበት ወደ ሀገሩ መላክ አለበት በጣም ደስ የሚል ሐሳብ ነው ጥሩ ሐሳብ እኔ ወድጄዋለሁ ዛክ እንግዲህ በሚቀጥለው ስንገናኝ ራሱ የፈጣን ጊፍቱ ራሱ ትልቅ ደረጃ ላይ ደርሶ አዲስ ፊልም ሰርተ እንደሚሆን ተስፋለኝ ዴፊኒትሊ እንግዲህ ስለሆነ ከልብ ነው ማመሰግነው ለስራ እንደመጣህን ያገኘውና መልካም መንገድ በሉት እስኪ ወደ አሜሪካ ታክቶሽ